ከዚህ ቀጥለን እንግዲህ እንዳየነው ሪሳይክለር ቪው ሌአውት ላይ ጀበና የዲስክሪፕሽን ቴክስት ቪው እና የዋጋ ቴክስት ቪው አለን። እነዚህ እያንዳንዳቸው ስም አላቸው። ዲስክሪፕሽን ዲኤስሲ፣ እዚህ ደግሞ አሰጠውትም ስም አይዲ ፕራይስ ነው። ስለዚህ እነዚህን ሬፈረንስ እንፈልጋለን ቪው ሆልደር ላይ። ስለዚህ ቪው ሆልደር ላይ ሪሳይክለር ቪው ላይ እንመጣና አዳፕተር ላይ እንመጣና መጀመሪያ ቫሪያብል ክሬት እናርግ። ኢሜጅ ቪው፣ ቴክስት ቪው ደግሞ ዲስክሪፕሽን፣ አሁንም ቴክስት ቪው፣ ፕራይስ፣ ከዛ ሬፈረንስ እንስጠው። ሶ ኢሜጅ ቪው አይተም ቪውን ተጠቅሞ ፋይንድ ቪው በአይዲን ከዛ አር ዳት አይዲ ዳት የሚቀጥለው ዲስክሪፕሽን ነው። አይተም ቪውን ተጠቅሞ ፋይንድ አይዲ ባይ ዲስክሪፕሽን፣ ቴክስት ቪው ፕራይስ ደግሞ አሁንም ይህም አይተም ቪውን ተጠቅሞ ፋይንድ ሬፈረንስ ሰጥተነዋል። ከዛ ይህንን ካረግን በኋላ እዚህ ጋር ጌት አይተም ካውንት፣ ይህ በቀላሉ የአሬው ሊስት ሳይዝ ነው። ስለዚህ እዚህ ጋር አሁን ቬሪብል የአሬ ሊስት ቬሪብል ያስፈልገናል። ስለዚህ ፕራይቬት አሬ ሊስት ታይፑን ጀበና ነው፣ ስሙንም አሬ ሊስት እንበለው። ኮንስትራክተር ያስፈልገናል። ስለዚህ እዚጋን ክሊክ እናድርግና ጀነሬት ኮንስትራክተር የሚለውን ክሊክ ኦኬ እንበለው። ስለዚህ ናው አሬ ሊስታችን ይህንን ክላስ ኦብጀክት ክሬት ስናደርግ ወዲያውኑ አሳይን እናደርገዋለን። ስለዚህ የአሬው ሊስትን ሳይዝ ጌት አይተም ካውንት ሪተርን ያደርጋል ሳይዝ። ጀበና ቪው ሆልደር ደግሞ እያንዳንዱን ቪዎች ወይም እያንዳንዱ ቪዎች ኮንትሮሎች ኢሜጁን፣ ዲስክሪፕሽኑን ወይም ዋጋውን ፊል የሚያደርገው ጀበና ቪው ሆልደር ነው። ስለዚህ የምንፈልገው ምንድን ነው? መጀመሪያ የቪው መጀመሪያ ሌአውቱን ኢንፍሌት እናደርጋለን። ስለዚህ ኢንፍሌት ስናደርገው ሪተርን የሚያደርገው ቪው ነው የሌአውት ቪው። ስለዚህ ቪው ያስፈልገናል። ስለዚህ ይህን የምናደርገው ሌአውት ኢንፍሌት ዳት ፍሮም ቪው ግሩፕ የሚመጣው ከዚህ ፓራሜተር ነው። ዳት ኮንቴክስት ይፈልጋል፣ ጌት ኮንቴክስት። ከዛ ኢንፍሌት የጀበና ሌአውትን ዳት ጀበና ሌአውት ጀበና ስሙ ምንድን ነው? ጀበና ሌአውት። ከዛ ቪው ግሩፕ። ከዛ ይህን የመጨረሻውን ፓራሜተር ደግሞ ፎልስ እንበለው። ይህን ካረግን በኋላ ከዚህ ቀጥለን የጀበና ቪው ሆልደር ክሬት እናደርጋለን። ኢኳልስ ኒው ጀበና ቪው ሆልደር እንዳለው የሚፈልገው
ይህ ክላስ የሚፈልገው ኮንስትራክተሩ አይተም ቪው ነው። ስለዚህ ያ ቪው እዚህ ጋር ክሬት ያደርግ ነው ሪተርን የተደረገልን ከሌአውት ኢንፍሌተሩ ነው። ስለዚህ ያንን እንስጠው ቪው። ከዛ ሪተርን የምናደርገው ጀበና ቪው ሆልደር ነው። ይሄ ምን ያደርግልናል? አይተሙን ኢንፍሌት ያደርግልናል ማለት ይህንን ሌአውት አፕሊኬሽናችን ላይ በዴታ እየሞላ ያሳየናል ማለት ነው። ስለዚህ አሁን ወደ አሬይ ሊስት እንመለስና በኦንባይንድ የሚለውን ፋንክሽን ደግሞ ኢምፕሊመንት ኦንባይንድ ደግሞ ያው እያንዳንዱን ኤሌመንት የዳታውን ኢተሬት እያደረገ ይህንን ጀበና ቪው ሆልደርን ፋንክሽን ሪተርን የሚያደርገውን ቪው ሆልደር በዳታ ይሞላል ማለት ነው። ለሙሉ ሬፈረንስ ያው አንድሮይድ ዌብሳይት ላይ ሄደን እንዴት ሞር ኤክስፓንሽን ማግኘት እንችላለን። ግን ለአሁን ያው ኦንባይንድ ቪው ሆልደርን ኢምፕሊመንት የምናደርገው እያንዳንዱን ቪው ሆልደር እያንዳንዱን አይተም በዴታ በመሙላ ማለት ነው። ስለዚህ ቪው ሆልደር መጀመሪያ ቪው ሆልደር የሚለውን ፓራሜትር እንጠራና ከዛ እዚህ ጋር ያዘጋጀነውን ቫሪያብል እንጠራለን። ያም ዲስክሪፕሽን ነው። ከዛ ዲስክሪፕሽን ቴክስት ነው፣ ሴት ቴክስት። ከዛ ጀበና ሊስት ከአሬው ሊስት አንድ ሊስት እንወስዳለን። የትኛውን ሊስት የሚለውን አሬይ ሊስት ነው ያልኩት። የትኛው ነው ሊስቱ? ጌት ኢንዴክስ። ኢንዴክሱ ደግሞ የትኛው ሊስት ነው? ሊስት አይን ከአሬይ ሊስት። ስለዚህ አይን ጨምራለን እዚህ ጋር። ከዛ ጌት ዲስክሪፕሽን ጌት ዲስክሪፕሽን ነው። እንዲሁም የሚቀጥለው ደግሞ ምንድነው? ቪው ሆልደር ዳት ፕራይስ ነው። ኢሜጅ ነው። ኢሜጅ ቪው ዳት ሴት ኢሜጅ ሪሶርስ ነው የምንጠቀመው ቬሪያብል። ከማን ነው? አሬይ ሊስት። ከአሬይ ሊስት ጌት ኢንዴክስ አይ ከዛ ጌት ኢሜጅ። ቀጥለን ቪው ሆልደር አሁንም ፕራይስ ሴት ቴክስት ነው ከአሬይ ሊስት ከዛ ጌት ኢንዴክስ አይ ከዛ ጌት ፕራይስ። ይህን በመሰለ መንገድ ኦን ባይንድ ቪው ከእያንዳንዱ ሊስቶች ጋር እነዚህን ቫሊዎች ባይንድ ያደርጋል። አሁን ሪሳይክለር ቪው አዳፕተራችንን ዲዛይን አድርገን ጨርሰናል። ወደ ሜን አክቲቪቲ እንመለስና ሪሳይክለር ቪውን ሙሉ ለሙሉ እንዴት እንደምንጠቀም እኔ እንደምናየው እዚህ ጋር አሬይ ሊስት ክሬት አድርገን ዳታችን ጀነሬት አድርገናል። ከዛ ሪሳይክለር ቪው ቫሪያብል ክሬት አድርገናል። እንዲሁም የሪሳይክለር ቪው ሌአውት ዲዛይን ቫሪያብል ክሬት አድርገናል። ቀጥለን ምንድነው የምናደርገው? ሪሳይክለር ቪዋችን አዳፕተርን የሪሳይክለር ቪው አዳፕተር ቬሪያብል ክሬት እናደርጋለን ማለት ነው። ይህም ፕራይቬት ነው። ሪሳይክለር ቪው አዳፕተር ሪሳይክለር ቪው አዳፕተር ከዛ ወደ ኦን ክሬት ፋንክሽን እንሄድና መጀመሪያ ለሪሳይክለር ቪዋችን ሬፈረንስ እንፈልጋለን። ይህንን ለማድረግ መጀመሪያ የሪሳይክለር ቪው ሜን አክቲቪቲያችን ላይ መጨመር አለብን። ወደ ሜን አክቲቪቲ እንሄድና ይህንን ድሊት እናርገው። ከዛ እዚህ ጋር እንምጣና ሪሳይክለር ቪው ሰርች እናርግ። ከዛ እዚህ እንጨምረው፣ ኮንስትሬንት እናርገው።
ሜን ሌአውቱ ጋር ኮንስትሬንት ሲሆን እነዚህ ብሉ ይሆናሉ። እዚህ ጋር እንደምታዩት ኮንስትሬንት አልሆነም። ስለዚህ ብሉ እስኪሆን እንሞክር። እንደምታዩት በሁሉም ሳይድ ብሉ ሆኗል። እንግዲህ ሪሳይክለር ቪዋችንን ጨምረናል። ሜን አክቲቪቲ ላይ አይዲ እንስጠው። ሪሳይክለር ቪው ነው ቪው ያው አይዲ ሰተነዋል። ከዛ ወደ ሜን አክቲቪቲ ዳት ጃቫ እንመለስና እዚህ ጋር ሬፈረንስ እንፈልጋለን ለሪሳይክለር ቪው